መልካም ዜና ከአፍሮ ሆሊላንድ አስጎብኝ ድርጅት ጌታ ያረገበትን የርገት በዓል በደብረ ዘይት ተራራ በኢየሩሳሌምና የጌታን እርገት በሰኔወር ወር የናሴን ፍልሰታ ደግሞ በደብረ ታቦር በቦታውና በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን እናንተም ወላጅ ዘመድን ጋብዛችሁ ይመረቁ የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለ ሆኖ ስጋት አይግባዎች የርገት በዓል ቅርብ ስለ ሆነ ፈጥኖ ይመዝገቡ አፍሮ ሆሊላንድ አስጎብኝ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 በዋትሳፕ ለምትደውሉልን ደግሞ 0930 0119 አፍራ ገባ የጉዞ ወኪል አዲስና ወቅታዊ ባንክ በመሥራታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞኖ እንዲያቀር የሚያግዝ አለኝታ እየመጣ ነው ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጣት ለባለ አክሲዮኖች ጠቀሚያንና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው የአክሲዮን መነሻ ከ200 ብር ጀምሮ ነው የአክሲዮኑ 25 በመቶ በቅድሚያ ይከፈላል አክሲዮኖቹ በኢትዮጵያ ንግድ ባንክ በዘመን ባንክ በህብረት ባንክ በአማራ ባንክ በዳሽን ባንክ በፀሐይ ባንክ በወጋገን ባንክ በኦሮሚያ ኮርፖሬቲቭ ባንክ እና በአቢሲኒያ ባንኮች በመሸጥ ላይ ነው ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልቅ ቁጥር 0904 ይደውሉ ወይም ኦቪድቤቶትባንክ ላይ ያገኙናል ሕልሞውን ይኑሩ ሀብት ይፍጠሩ ኦቪድ ቤቶች ባንክ አክሲዮን ማኅበር በምሥራታ ላይ ይህ ከዓለም እንስማ ፕሮግራማችን ነው ከዓለም ነህ እንስማ የዛሬው ፕሮግራማችን እጅግ በጣም አስደንጋጭ በሆነው በኢራን ፕሬዚዳንትና ጠቅላይ ሚኒስትር ሞት ምክንያት በማድረግ ነው እጅግ በጣም ነው የሚገርመው አልጀዚራ ላይ ዜናውን ሳየው በጣም የገረመኝ ነገር የነበረው ጭጋጋማ አየር ሰው ከሰው ጋር እንኳን ለመተያየት እጅግ በጣም የሚከብድ ነበረ እንዴት በዛ ሁኔታ እንዴት በዛ ሁኔታ ሄሊኮፕተሩ ሊነሳ ቻለ እንዴት ደፈሩ አለም ትላንትና በነበረው ዜና እስከ መጨረሻ ሰዓት ትናንትና የሞቱበት ምክንያት አልተረጋገጠም ነበርና እና ዛሬ ምን አዲስ ነገር አለ አዲሱ ነገር ያው በሄሊኮፕተር አደጋ መሞታቸው መረጋገጡ ነው ከጥቂት ሰዓታት በፊት የሆነ ነው እናንተ አሁን ይህንን በምናወራበት ሰዓት ዜናው ከተረጋገጠ ቢያንስ በአለም አቀፍ ሚዲያ ላይ ኮንፈርምድ ከሆነ ሁለት ሰዓት ምናምን ቢያልፍ ነው ትናንት ሌሊቱን ሙሉ እስከታተሎ ነበር ዜናውን መጀመሪያ ላይ ያው ፕሬዚደንቱ የሆነ የሄሊኮፕተር ችግር ውስጥ እሳቸውን የያዙ ሄሊኮፕተር እንደዚያ ሚል ነበር በኋላ ላይ ከባድ አስተራረፍ የሚል ነው ከባድ አስተራረፍ ብዙ ጊዜ ክራሽ ሰርቫይ ያደጋሉ ይተርፋል በአውሮፕላን በአብዛኛው በተለያዩ ችግሮች ምክንያት በአጣዳፊ ሁኔታ የሚያርፍበት አንዳንድ የጎማ ሳይዘረጋለት ቀርቶ በደረቱ የሚያርፍበት ጊዜ አለ ወይ ደግሞ ሌላ ቴክኒካል እንት ሲያጋጥመ አሁን ባለፈው ለምሳሌ የኛ አውሮፕላን ከአዋሳ ሲመጣ ጭስ በጭስ ነበር እና በኋላ ላይ እሱ ነገር ዘይት ነው ትብሏል የራሱ የአውሮፕላኑ ዘይት ጭስ ነው የሚል ነው ያመጣው ችግር አለ የሚል ነው ኖ ጭስ ነበረ ነበረ አይ ምን በሰው ላይ የደረሰ ጉዳት የለም ጭስ ነበረ ግን ዞሮ ዞሮ አሁን ፓይለቱ የሚያደርገው ይሄን ኮንዲሽን ተያለ እና ጭሱ ጭስ ካለ እሳት አለ አንድ ቦታ ላይ ያ ሊመጣ ይችላል ስለዚህ በዛ ሰዓት አሁን ፓይለቱ የሚያስበው ምንድን ከዛ ተነስቶ ቦላ አየር ማረፊያ ነው የሚያስበው ግን በመካከል ቀረብ ያለ ሌላ አየር ማረፊያ ቢኖር ደብረዘይት ቀረብ ያለ ሆኖ ካገኘው ድንገተኛ ማረፍ ሊያደርግ ይችላል የማይመ ወይም የአውሮፕላኑ ሳይዝ ለአውሮፕላኑ ሳይዝ ማይመጥ ሊሆን ይችላል የተለያዩ ነገሮች አሉ እና አደገኛ አስተራረፍ ክራሽ ላይ እንዲያደረጋሉ ማለት ነው እንደዚህ አይነት ነገር ነው ሄሊኮፕተሩም ላይ ሲሉ ሄሊኮፕተሩ የነበሩ ዜናዎች የፕሬዚደንቱና ውጭ ጉዳይ ሚኒስትሩ ናቸው በዋነኛነት ትልቅ ባለስልጣን አውሮፕላን የሞቱ አይደለም የሚል ሊሞቱ ይችላሉ ወይም የከበደ አደጋ ሊደርስባቸው ይችላል እንደማትል አይነት ነበሩ ዘገባዎቹ ስለዚህ ነው ምንም ነገር ለማለት ማትችለው ምክንያቱም አንዱ የተነገረው እዛው ከፕሬዚደንቱ ጋር አብረው ጉዞ ላይ የነበሩ ከውስጥ እግዲህ ሌሎች ማት ሰዎች ይኑራሉ ከነዚህ ባለስልጣ በተጨማሪ እነሱ ስልክ ደውለው አደጋ ጥሪ አድርገዋል እንደዚህ እነዚህ ችግር ውስጥ መሆናቸውን ገልጸዋል የሚል ነው ገባ በኋላ ይሄ ያደረጉት ግንኙነት ግን በኋላ ላይ ተቋርጧል ስለዚ የዜናው አቀራረብ በጣም ኮንዚንግ ነበረ የአደጋ ጥሪ ሊያደርጉ የሚችሉት ፕሮባብሊ በሞባይል እዚያ ቅድም ያልከው ጉሙ የዛ የጨለመ ሁኔታ ባሉበት ሰዓት ሊሆን ይችላል ወዴት መሄድ ስቲል ሄሊኮፕተሩ አየር ላይ እያለ ማለት ነው ግን ዜናው እንደ ያቀራረቡ ግን ሄሊኮፕተሩ የሆነ ፍጻሜ አግኝቶ ክራሽ ላይ የደወሉ አድርገው ስለቀረበ ፕሮባብሊ እንግዲህ ፕሬዚደንቱ ውጭ ጉዳይ ሚኒስትሩ ናቸው እዛ ብቻ በሆነ ጥበቃ በሆነ የሆነ ሁኔታ ውስጥ እንዳሉ ታስባለ እና ድረሱላቸው አይነት ነገር አንዳንድ ነገር ይደርስ ይችላል አንዳንድ ቀላል ጉዳት መላላጥ ሊደርስ ይችላል ግን ከዛ ቦታ ላይ ቶሎ መነሳት አለባቸው ያ አይነት ነው ይመስል የነበረው ግን በተጨባጭ አሁን መጨረሻ ላ ግን አይደለም እና አውሮፕላኑ ሄሊኮፕተሩ ምንድን የሆነው ከተራራ ጋር ነው የተጋጨው? ሄሊኮፕተሩ ከተራራ ጋር ነው የተጋጭ ምንም የተገኘ ሳይኖሩ እንግዲህ አንድ በዛ ነው ጭጋግ ውስጥ ያለው ጉም ውስጥ ያለው ከፊት ለፊቱ እንደዚህ አይነት ተራራ ነው ከፊት እንደዚህ ጫፉ አካባቢ ነው የተራራውን ደረስ ነው የገጨው እና የኢራን ድንበር አካባቢ ድንበር ኤሪያ ነው ጥብቅ የሆነ የጥብቅ የዛፍ ና የተራራ ስፍራ ነው ጥብቅ ኤሪያ ያ ነው የደረሰው ስለዚህ እዛ ከተሳፈሩት ውስጥ ማንም በህይወት ሊታሰብ አይችልም ቶታሉ በት የደረሰው ይሄ እንግዲህ የአደጋውን ከባድነት ያሳያል አሁን አንዳንዶች የሚያሉት ጥያቄ የተነሱት ሄሊኮፕተሮች ብዙ ነው የሚሉት እዛ ላይ ፕሬዚደንቱ እንትመርቀዋል ግድብ በሁለቱ ሀገሮች ድንበር መካከል ግድብ መርቀዋል የኢራን ግድብ ነው እና አንዱ ግድቡን እያዩም እንደነበር ነው የሚናገረው የነበሩ ፎቶዎችም እንደሱ ግድቡን ከአዩ እንትን ካሉ በኋላ በጉዞ ላይ ናቸው እና አብረው ተመሳሳይ ጉዞ ላይ የነበሩ ሶስት ሄሊኮፕተሮች ውስጥ ሁለቱ ያሉበት ቦታ ሄደዋል በሰላም ደርሰዋል እና ይሄኛው የፕሬዚደንቱን የያዘው ሄሊኮፕተር ነው ተነጥሎ የቀረው እና ብዙ ግምት ያለው ሄሊኮፕተሩን ከማየት ያ ሄሊኮፕተር እስም አላት የአሜሪካ ሰራሽ ሄሊኮፕተር ናት እና ብዙዎቹ የኢራን አሜሪካ ሰራሽ ሄሊኮፕተሮች የጦር ጌቶች ደግሞ በሻው ዘመነ መንግስት ያኔ ይራን በጣም የምዕራባውያን ጥብቅ ወዳጅ ነበረች ስለዚህ በዛን ወቅት የገዛቻቸውም ያገኘቻቸው የሄሊኮፕተሮች ናቸው እንግዲህ እድሜያቸው ልታሰብ ትችላለእድሜያቸው አርባ ምናምን ከዛም በላይ ነው ከዛ በፊት ነው ደግሞ የተገዙት እነዚህ ብዙ ጊዜ ሀገሪቱ ውስጥ እንደዚህ ተደጋጋሚ የሆነ የሄሊኮፕተር አድጋዎች ይደርሳሉ ግን ሄሊኮፕተሩ ቅድምናል ነው በአየሩ ሁኔታ ነው ነው በአየሩ ከአከባድነት ወይም ደግሞ ጨፍጋጋነት በአየሩ ጨፍጋጋነት የተነሳ ነው የሚል ነው እስካሁን ድረስ ያለ እኔ ግን ያለኝ ጥያቄ ምን አለም አሁን እንግዲህ ትላንትና አንተም ዜናውን ስታቀርበው ተገለዋል የሚል እንድምታም ነበረው እና መሀል ላይ የሆነ ነበረ ምክንያቱም ኢራን ከአለም ጋራ ከዓለም ጋር ያላት ግንኙነት ከተወሰነው ጋር የከረረ የፖለቲካ ግጭት አላት በተለይ ከእስራኤል ጋር ከአሜሪካ ጋር ስትወስዳት ማለት ነው እና ይህንን አደጋ ከነዚህ አካላቶች አንዱ ሊፈጽመው ይችላል የሚል የብዙ ሰዎች ሀሳብ ነበረ አሁን ግን ከተራራ ጋር ተጋጨ አሁን ይህ ፕሬዚዳንት በዚህ አይነት ሁኔታ መሞት ፕሬዚዳንቱና ጠቅላይ ሚኒስትሩ ማለት ነው ሁለት የአገሪቷ ትልልቅ ሰዎች ናቸው የፖለቲካ ሂደቱ ለውጥ ሊፈጥር ይችላል ብለ ታስባለህ በጥቅል ስታየው የግለሰቦች ለውጥ ራሱን የቻለ ሚና አለው አንዳንድ ጊዜ ሩት ሂሊ የነበረው ነገር ይቀጥላል አንዳንዴ ደግሞ ነገሮች የራሳቸውን የተለየ ቅርጽ ሊይዙ ይችላሉ በአጠቃላይ በዲፊኒሽን የግለሰቦች መቀየር ለውጥ ያመጣሉ ከሆነ ያመጣል አንዳንዴ ስርነቀል ለውጥ ሊያመጣ ይችላል በተመሳሳይ ውስጥ እንኳ ነው ከባል አሁን ለምሳሌ ወደ ኢራን ፖለቲካ ስትሄድ በወሳኝ የሀገሪቱም ሆነ የውጭ ጉዳዮች ላይ ዋናው ወሳኝ መንፈሳዊ መሪው ነው አያቶላው ነው አያቶላ ሚኒ አያቶላ አሊ ካሚኒ ናቸው ወሳኝ ፕሬዚደንቱ ሁለተኛ ሰው ነው ስለዚህ ጌሙ ነው በዚህ ውስጥ ነው ሙ ጌሙ በዚህ ውስጥ ቢሆንም ፕሬዚደንቱ በዞ ነው የሚመረጠው ሰው የራሱ መጫወቻ ክፍሎች አሉት እና የስራው ባህሪ በቋሚነት ከመንፈሳዊ መሪ ጋር ያገናኘዋል በቀላሉ በመንፈሳዊ መሪ የሚገፋ መንፈሳዊ መሪ ምናሉ ምንፈልጉ ብሎ የሚፈጽም ፕሬዚደንት ሊኖር ይችላል እንደገና ደግሞ ሁል ቀን ከመንፈሳዊ መሪ ጋር የሚጋፋ በመጋፋቱ የተነሳ አንዳንድ ጊዜ መንፈሳዊ መሪ ገብተሃል እሺ ብለው ብዙ ነገሮችን የሚያስፈጽምም ሊሆን ይችላል ገብተዋል አሁን ትልቁ ትልቁ ስህተት በእንትና አመለካከት ላይ ዝም ብለ አንድ ሰው ወስደ ከፍተኛ ቦታዎች አሉ በስልጣን የዚህ ሚኒስትር ታደርገዋል እና እዛ ቦታ ላይ ሲቀመጥ ቦታው ያለው ስም አለ እና ማንም ሰው ዜላ ያስቀመጠ ሁሉ ነገር እንደነበር ይሆናል ማለት አለ ሰውየው ነው ወሳኝ ሰውየውና ማንነቱ ነው ሰውየውና እውቀቱ እውቀቱና አምቢሽኑ ገብቷል እራሱን ዲፋይን የሚያደርግበት መንገድ ያ ሰው እንደ ሰው ራሱን የሚያይበት መንገድ ያስ ከሰውም ሰው አለ ይባላል ከሰው መርጦ ለሹመት ከእንጨት መርጦ ለታቦት ነው እና ማንኛውም ቦታ ነው ምነግረር ሁነኛ ለሆነ ሰው ሲቀመጥበት ትልቁ ቦታ አርቲ ነው ሁነኛ ሰው ስታስቀመጥ ደግሞ ትንሿ ቦታ ትልቅ ነው እንዳንተ ኤክስፕሎይቴሽን ነው ቦታ ነው ለማድረግ ነው ስለዚህ አሁን ይሄ ለምሳሌ አሁን ፕሬዚደንቱ የኢራኑ ጥለውት ሄዱት ቦታ የሰውየው በኢራን ፖለቲካ ውስጥ ዊዚን በኢራን ፖለቲካ ከውጪ በሚሰጠው ትርጉም አይደለም አሁን እነዚህን ምንጮች አንዳንድ ነገሮችን ለማም የፈለጉት ከአልጀዚራ ነው ከሌላ ሚዲያ ለመውሰድ አልፈለጉም ቅርብም ስለሆነ አዎ የሆነ የሆነ የባላንሲንግ አክት ነው እና ራሱ አልጀዚራ ሲያቀርበው በራሱ በኢራን ፖለቲካ ውስጥ አክራሪና ለዘብተኛ የሚባሉ አሉ ገብቷል አክራሪ ወይም ወጋ ጥባቂ የሚባሉት ያለው ነገር አንዲት ነገር ሳይቀየም ፍርጥምና ጥንክር ብሎ እንዲቀጥል የሚፈልጉ ማለት ማለት አክራሪ የሚያደርጋቸው ይ ነው እና ማናቸው ኢብራሂም ሬሲ አክራሪ ናቸው እና ኢብራሂም ሬሲ ወደ ፕሬዚደንት ከመምጣታቸው በፊት እንደ ፍትህ ሚኒስትር ወይም ከፍተኛ አቃቤ ህግ ጠቅላይ ስራዎች ላይ ነበሩ እና ብዙ ሰዎችን ለፍርድ አቅርበዋል እና ብዙ ሰዎችም በሺ የሚቆጠሩ በመቶ የሚቆጠሩ ቅጣት ተቀብለዋል ይባላል በዚህ በተለያየ መንገድ የሚያነሷቸው አሉ እንግዲህ በሳቸው እይታና ስርዓቱ መቀጠል አለበት ብሎ በሚያምን መንገድ ትክክለኛ ነገር ነው የሰሩት በሳቸው ለምሳሌ አሁን በቀርብ ጊዜ አንዲት ኢራናዊት ወጣት ሂጃብ አላደረሽም ሰውነትሽን ገልጠሻል በሚል የሞራል ፖሊሶች የሚባሉ አሉ እነዚህ ሞራል ፖሊሶች ሴቶች ናቸው በአብዛኛው እና በቁጥጠር ስር ያድርገዋል ማለት ነው እና በዛን ጊዜ ባደረሱባት ጥቃት የተነሳ ከልብ ጋር በተያዘ ትሞታለች እና በደረሰባት ጥቃት ነው በማለት ብዙ ተቋሙ ተነስተዋል ኢራን ውስጥ እና የተለያዩ ሰብዊ መብት አስከባሪ ድርጊቶች ከውጭ እንደሚገልጹት አምስት መቶ ሰው ሞቷል እሱ ምክንያት ከፍተኛ የሆነ ተቃውሞ መንግስትም ሀርሽ በሆነ መንገድ ምላሽ ሰጥቶ ተቃውሞ በጣም እንትን ሄደው ብዙ ሴቶች ወጣቶች ሂጃቡን እያወለቁ ጸጉራቸውን ጭምር እየተላጩ ተቃውሞ አድርገዋል እና በዛ የተነሳም የተያዙ ኢራን በስቀላ ተቀጣቻቸው ቀላል ያለም ቁጥራቸው እና አሁን እንዲህ አይነት በሳቸው ጊዜ ነው እንዲህ አይነት እንትኖች አሉ ነስ ማን ኢብራሂም ሬሲ ወጋ ጥዋቂ አክራሪ ናቸው ተብለው ይቀመጣሉ ማለት ነው ስለዚህ ሁለተኛ የሀገሪቱ ምክትል የሀገሪቱ ፕሬዚደንት መሆናቸው ብቻ አይደለም አጠቃላይ በሀገሪቱ ስልጣን ላይ ያላቸው ተሰሚነትና ተሰሚነት ከመንፈሳዊ መሪው ዘንድ ካላቸው እውቅናና ተቀባይነት ጋር ተያያዥነት አለ ምክንያቱም የሀገሪቱ ንጉስ ማለት ናቸው ቅድም እንዳልከው አያቶላው ንጉስ ናቸው እና በንጉሱ ዘንድ በጥብቅ የቀረቤታ ያላቸው የሚታመኑ የሚደመጡ ሰውም ናቸው ገብተል አሁን ባለው በሀገሪቱ ፖለቲካ ውስጥ ያላቸውን ሚና የሚያሳይ ነው እና እኚህ አሁን ያሉት የኢራን መንፈሳዊ መሪ አያቶላ አሊ ካሚኒ የ85 አመት ሰው ናቸው እና ዩዋሊደር እንጂ በቅርቡ ኢንፋክት ባለፈው እንግዲህ እንዳየ ነው የመጀመሪያው የዚህ እስላማዊ አብዮት መስራቹ አያቶላ ሮላ ሆሚኒ ኦልሞስት እስከ ሞት ድረስ ስልጣን ላይ ነበሩ መጨረሻ ላይ በመናምን ማገልገል በማይችሉበት ደረጃ ላይ እስከሆኑ ድረስ ማለት ነው ስለዚህ አያቶላው ማገልገል እስከቻሉ ድረስ ጤናቸው እስከፈቀደላቸው ድረስ ስልጣን ላይ ይቆያሉ። የተለየ ጤናቸው የማይፈቅድላቸው ሁኔታ ካልተፈጠረ ወይም ደግሞ በመሀል ለሞት የሚዳርጋቸው ሁኔታ አደጋ በሽታን በለርጅና ዋቴበር ይህ ሁኔታ ሲመጣ እሳቸው ይመርጣሉ ራሳቸው ናቸው የሚመርጡት አያቶላው ናቸው እሳቸው የሚተካውን የሚመርጡት እኚህ ማን ናቸው አሁን ያሉት ሬዚ ይህንም ቦታ ካሚኒ ይህንም ቦታ እንዲተኩ የሚፈልጓቸው ሰው ናቸው ዩሲ የሰውየውን አስፈላጊነት አንደኛ አሁን ኦልሞስት ሶስት ዓመት ሆኗቸዋል ስልጣን ላይ ኦልሞስት ስልጣን ላይ ካሉ ከዛ ከአራት ዓመት ነው የኢራን አራት ከዛ ለሁለተኛ ስልጣን ዘመን ይወዳደሩ ነበር ነበራቸው ከዛ በኋላ አሁን ያላቸው ድሜ ለምሳሌ ነው ስልሳ ሁለተኛ ስልጣን ዘመን ቢያሸንፉ እንደሚያሸን አሁን በጣም ተደማጭነት አላቸው ስለዚህ ምንድነው 7 አመት እንኳ ዞሮ ዞሮ እና ይታይ እንግዲህ በኋላ አያቶላ ካሜኒ አያቶላ ካሜኒ ዘጠና ውስጥ ነው የሚገቡት የሚገቡትው እና የዛች ሀገር መንፈሳዊ መሪ ሆነው የሀገሪቱ ቁጥር አንድ ሰውሆነው የመቀጠል እድል የነበራቸው ሰው ናቸው ስለዚህ ስታያቸው በኢራን ፖለቲካ ውስጥ ትልቅ ሰው ኢራን ራን ያጣቸው ምናልባት አንዳንድ ገ ይዘ አሁን እንግዲህ ብዙ ጊዜ አየር ላይ እንዲዚአይነት ችግር በሚገጥምበት ጊዜ ሰዎች ፖለቲካ ተረጉሙታል እን የቅርቡን እንኳን የፕሪጎዥንን ብንወስድ እንደዚህ አይነት ችግር ገጥሞታል እና ከሀገር ውስጥና ወይም ደሞ የወጭ ያሉ ኃይላት ተጋጨና ይሄ ችግር ተፈጠረ ነው ግን ከመጋጨቱ በፊት ቅድም ስናነፃው ችግር ውስጥነን አደጋ ውስጥነን ብለዋል አንድ ዘገባዎች ብለዋል ብለዋል ካሉ ሄሊኮፕተሩ ከመጋጨቱ በፊት የሆነ ምልክት ነበር ማለት ነው ከምልክቱ በኋላ ነው አደጋው የደረሰው እና እንደዚህ አይነት ነገሮች አንተ በዚህ በፖለቲካው ላይ በጋዜጠኝነት ረጅም ጊዜ ከመስራት አንፃር እንዴት ታየዋል ከኔ ልምድ ጋር ባይያዝም ለጊዜው የምንቀበለው የተባልነውን ነው ግን ነገሮች ለፊት የተነገሩት ሊሆኑ ይችላሉ ሳይነገሩ የቀሩ ሊሆኑ ይችላሉ ቅድም እንዳልከው ለምሳሌ የሀገሪቱ የተለያዩ ሚዲያዎች ናቸው ዞሮ ዞሮ ይፋ የሀገሪቱ ሚዲያዎች ናቸው ዜና ሰጡ የነበሩት ስለዚህ እነዚህ ከፊል ይፋ የሆነ እነዚህ የዜና ምንጮች እነዛን ወሬዎች ከየት አገኟቸው አሁን አንተ እንዳልከው አደጋ ሁኔታ ውስጥ እንዳሉ እርዳታ በመጠየቅ የደወሉ አሉ እነዚህ ሰዎች እንግዲህ ግጭቱ ከመፈጸሙ በፊት ነው ስለዚህ ምንድን ነው ቃል በቃል ሲጠየቁት እርዳታ ከሆነ ምን እርዳታ ምንድነው ምንድ ነው የተደረገው ራሱ ምንድነው ቅም ሁለተኛ የሚገርም ነገር ኢራን እዚህ ቦታ ላይ ለመድረስ ብዙ ሰዓት አትፈጅቷል ያሉበት ቦታ ው ቦታ አንዱ በመንገዱ አስቸጋሪነት ነው ከፊሉን መንገድ ለአንድ ለሰላ አንድ በእግራቸው ሄደው ነው የደረሱት እና ዞሮ ዞሮ ለአየር እንቅስቃሴ በጣም አስቸጋሪ ነበረ ፎጉ እንደዛነት ነገሮች አሉ አሁን ለምሳሌ ሶስት ሄሊኮፕተሮች ሆነው ተነስተው ፕሬዚደንቱንና ውጭ ጉዳይ ሚኒስትሩን አብዱልሐኒም ሃይኒሃን እሱን እነሱን የያዘ ሄሊኮፕተር ተነጥሎ ነው አደጋ የደረሰበት እኔ አላቅም ይሄንን ግን ወደፊት ሊሆን ይችላል በሄሊኮፕተሮቹ መካከል የሬዲዮ ግንኙነት አለ ምንም ጥርጥር በሌለ ሁኔታ እና ኮሚኒኬሽንይኖራልእኩል ከሆነ የተነሱት ጉዟቸውንም ለመቀጠል ጉዞቸውንም ለመቀጠል ይቻላሎኝ ነው ለምሳሌ የአንዳች የሆነ ችግር ውስጥ ኮሚኒኬሽን አላቸው ዞሮ ዞሮ እና እንዴት ነው እነዛ ሁለት ሄሊኮፕተሮች ከየተነስተው ተነስተው የት ሄደው አረፉ እንዴት ጉዞቸውን አንደኛው ትችግር ውስጥ ባለበት ሰዓት እነሱ ሄደው እነዛን ሰዎች ሊያደርሱ አይችሉም በአንድ በኩል ስታይ ምክንያቱም ብዙ ነገር ማድረግ ይችላሉ ብዙ ነገር ማድረግ ይችላሉ ስለዚህ አሁን ሞር ዜናው የበለጠ እየተበራራ የሚወጣ ነው ገና አንድ የማይስተባበል ሀቅ ምንድነው ሄሊኮፕተሩ ከተራረጋ ተጋጅቶ ተቃጥሎ ተገኝቷል እዛ ውስጥ ያሉ ሰዎች ያው ያው ትገምት ይችላል ሄሊኮፕተር ምናልባት 280 ምናምን ኪሎ ሜትር 200 ኪሎ ሜትር በሰዓት ሊሄድ የሚችልበት ፍጥረት ነው ያለው እና ከተራራጋ ሲላትም ሊገምት ይችላል እንትና አትልም እና ይሄ እንትን ነው በአለም ፖለቲካ ውስጥ በአሁኑ ሰዓት ኢራን በተለይ መካከለኛው ምስራቅን ወደ ተጋጋመ ጦርነት ፕሮባብሊም የዓለም ጦርነትን ሊያቀጣጥል ይችላል የምንለው አንድ ስጋት ያለበት ቦታ መሪ ናቸው በተለይም በቅርቡ ከእስራኤል ጋር ከጋዛው ጦርነት በኋላ ኢራንና የእስራኤል ጉዳይ አለም አቀፍ ጉዳይ ሆኖ እነዚህ ሰዎች አለም አቀፍ ተዋናይ ናቸው እና ሁላችንም መርሳት የሌለብን ኢራንና እስራኤል በመሀል የአሜሪካን ጫና ባይኖር አሜሪካን ጦርነት ሞልቶ እንዳይፈስ ይህ ጦርነት ክልላዊ መልክ ይዞ እንዳይጋጋም ያደረገችው ጥረት ታሳቢ ባይሆን እኮ ፕሮባብሊ በጣም ለያዥ ለገራዥ ያስቸገረ ቅልጥ ያለ ጦርነት እየተካሄደበት የሚገኝ ክልል ሊሆን ይችል ነበር ምክንያቱም ኢራን ሶክሶስት መቶ በላይ

አሁን አሜሪካ ያ ግጭት በዛው እንዲከስም ያደረገችበት አንዱ ምክንያት ምንድነው ነው ይሄ ሁሉ ተኩስ ተደርጎ የደረሰ ጉዳት የለም ከሞላ ጉድን መቶ በመቶ በሚባል ደረጃ መመከት ተችሏል ስለዚህ ይሄንን እንደ ድል ሴሌብሬት አድርገሽው ምንም እርምጃ አትውሰጂ የሚል ጫና ነው ስራ በወቅቱ ያሳደረች ነገር ግን ቢሆን ኖሮስ የሚለውን ስናስብ በጣም ዲቫስቴቲንግ የሆነ ጉዳት ሊያመጣ የሚችል ነው ሰው በብዛት የሚገኝበት አካባቢ ያውድቆ ቢሆን ኖሮ አይደለም ስለዚህ በቀርብ ያለ ነገር ነ እና ይህንንም ለማካካስ ደግሞ እስራኤል እናንተ በስፋት አንዴ እንዳወራ ነው በአሜሪካ ተጽዕኖ ስለሆና ምንም አይነት ምላሽ እንዳሰጥ ያለውን ግፊት በማይጋፋ ሁኔታ ነገር ግን ደግሞ በሆነ መንገድ ምላሽ መስጠት አለበት በሚል ያው የንጉሥ ሳውልን መጎናጠፊያ በዳዊት በቆረጠበት መንገድ መጎናጠፊያቸውን ቆርጦ ቆርጭ ዋለ ልብስ እንዳለው ማለት ነው ይህንን ለማሳየት ያክል የኒክሌር ማብለያ የሚገኝበትን ኒክሌር ማብለያውን የሚከላከለውን የአየር መከላከያ በመምታት ይሄ ነገር ዲፊዝ ሆኗል ተብሎ ነው የሰማ ነው ተብሎ ይገመታል ሆኗል ነው የሚባለው ነገር ግን ፕሬዚደንት ሬይዚ የሀገሪቱ የኢራን ሁለተኛ ሰው ናቸው በዛ ውሳኔ ውስጥ ቁልፍ ሚና ነበራቸው ስለዚህ የፕሬዚደንት ሬይዚ ኢራን ከዚህ በኋላ በእስራኤል ለሚደረግባቸው ማንኛውም ጥቃት ቀጥተኛ ምላሽ የምትሰጥ ኢራን ኦን አድርገው ነው የሞት ስለዚህ በጣም አግሬሲቭ ሰውም ነበሩ ማለት ነው በሳቸው ዘመን በሳቸው ዘመን ኢራን ለእስራኤል ላይ ከሶስት መቶ በላይ ሲያዶችና ሰው አልቦች ከኢራን ውስጥ የተነሱት ሁለት ድሮኖች እንደ ሄሊኮፕተር ሚሽከረከር ነገር ያላቸው ድሮኖች ናቸው ከኢራን የተነሱበት ዋናው አላማና ምክንያትም እኛ እዚህ ድረስ ጓዳችሁ ውስጥ አለን ለማለት ነው ስለዚህ ይሄ እንደ ምልክት ይሁን ከሆነ ይሄ እንግዲህ ወደፊት ነው ምናየው ወደፊት ነው የምናየው እኔ ግን ትሩን ቀደውታል ነው ብዬ ማስበው ምን ለምሳሌ የመካከለኛው ምስራቅ ሁኔታ ከዚህ በፊት እስራኤል የሆነ ዲተረንስ ነበራት ያ ዲተረንስ ኢራን በሂዝቦላ በሐማስ በሌሎች ኢራቅ ውስጥ በሚንቀሳቀሱ ሶሪያ ስጥ በተለያየ መንገድ እንዲሁም ደግሞ በአለም በተለያየ መንገድ እስራኤልን ትበቀል ነበር እንጂ እስራኤል ፕሮፐር ላይ እስራኤል ላይ የበቀል ጥቃት ቀጥተኛ ምላሽ አድርጋ አታቅ እና የማታደርግበት ምክንያት መዘዝ መማዘዝ ይመጣል ስለዚህ ይሄ መዘዝ መማዘዝ ከምን ድረስ ሊሄድ ይችላል ምን ያህል ዝግጁነን የሚል ጥያቄ ያመጣል በዚህ ደረጃ ነበረ የነበረው ግንኙነታቸው አሁን ግን የሶሪያ ቆንስላ ጽፈት ቤቷ ጋር ተወድሞ ተደምስሶ በውስጡ የነበሩት የሊባኖስ የሶሪያ የእስላማቢዎች ዘቡ አዛዥ ጀነራሉ መገደላቸውን ምክንያት በማድረግ ኢራን ቀጥተኛ ምላሽ ሶስት መቶ ሰው ሰዋልቦች በመተኮስ ተበቀላቸው አሁን ይሄ ኦፕን ኢንድ ነው በስራኤል ግን ክፍት ነው በሁለቱም ዋስቱ ነው አሁን ለምሳሌ ነገ ራን ኢራን አስገብታለች ከዚህ በኋላ እንደዚህ አይነት ነገር ሆኖ በማገኝበት ጊዜ በማንኛውም ሁኔታ የኔ ሰው የኔ ሀይዝ የኔ ጥቅም ሲነካ በተዘዋዋሪ የሚሄድበት መንገድ ዳይሬክትሊ ምለሽ እሰጣለሁ የሚል ነው በሌላ አነጋገር ከጀርባ ምንድነው ልታመጪው የምትችው ነገር የለም ቢመጣም የባሰን ያመጣለሁ የሚል ነገር ነው ይሄ የእስራኤልን ዲተረንስ እንደ ሌለ ቆጠረ ስለዚህ አሁን እና በቴራን መካከል ክፍት ነው ማለት ነው ስለዚህ ምንድን ክፍቱን ትኩስ ቁስ ስለዚህ አሁን ለምሳሌ በሁለቱ ሀገሮች መካከል የሚከሰቱ አንዳንድ ክስተቶች እንዲሁ በቀላሉ ሁኔታዎቹ የፈጠሯቸው ናቸው ተብሎ የሚታለፉ ሆነው ይችላሉ ብዬ ነው ማስበውማንኛውም ለምሳሌ ከህዝቦላ ጋር የማይቀር ግጭት አለ አሁንም በእስራኤል በኩል የተደረገው አስ ኪሎ ሜትር ለቀውጣ ነው ሰላሳ ኪሎ ሜትር ከድንበር ራቅ ነው እስካሁን ድረስ በምናየ ሁኔታ ህዝቡን አሻላለም ስለዚህ አሁን ባለፈው እንደም በእኛ ንትን ላይ ሰርተነዋል የዚህ የጦር ካቢኔ የእስራኤል የጦር ካቢኔ አባል የሆኑትና ወይም የኔታንያው መንግስት ጦርነቱን ለማሸነፍ ሲባል የተቀላቀሉት የሚናቸው ቤንዝ ዳና የውስጥ እግር ማሳጅ ጤናን ይጠብቃል ብርታትን ይሰጣል ደስ የሚል ስሜትን ያጎናጽፋል ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ አንድ ሰዓት ይሰጣል አፍንጫን ሲነኮት አይን ያለክሳል እንደሚባለው ደካስ ውስጥ እግሮ ሲመቸው ራሰው ጭንቅላቶም ፈትሃ ዘና ይላልና ዳና የውስጥ እግር ማሳጅ አድራሻ ብስራት ገብርኤል አፍሪካ ንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992199898 ይደውሉ እና ይደውሉና ቀጠሩ የያዙ ጤናውን ይጠብቁ ዳና የአንድነት ፓርቲ ወይም ብሉ ንድ ዋይት በባንዲራውንት የሚጠራ ነው እሳቸው አሁን ሰሜን ለኔታዳዊ የሰጧቸው ቀነገደብ መስከረም ከመጥባቱ በፊት ወደ 8 ሺህ ህዝብ ከሰሜናዊ ሊባኖስ ከሰሜናዊ የእስራኤል ድንበር ፈልሶ ወደ መሃል ሀገር በጥገኛነት ነው ያለው ምክንያቱም እዛ ቢቀመጥ ኖሮ ይህ ጥቃት ላማ ስለሚሆኑ ማለት ነው ይሄ ህዝብ መንበለስ አለበት ነው አንዱ ያቀረቡት ይሄ 8 ሺህ ህዝብ ድንበሩ ላይ ተመልሶ የሀገሩ ድንበር ላይ ሰሜናዊ ድንበር ላይ መኖር አለበት ህዝቡ በሰላይ መመንገድ እዛ ቦታ ላይ ለመመለስ ደግሞ ሄዝቦላ 30 ኪሎ ሜትር ወደ ኋላ ሄዶ ወዝ ተሻግሮ መቀመጥ አለበት ነው አሁን ሄዝቦላ ይሻላል ውስጥ ነው ብዙ ጥሩ እየተደረጉ ነው ይገባል ስለዚህ ይሄን ማድረግ አለበት ነው ኔታ እና የጋዛ ጉዳይ ደግሞ የጋዛ ጦርነት ካበቃ በኋላ ጋዛ በእስራኤል ቁጥጥር ስር ሚሊተሪ ቁጥጥር ስር ከሆነች በኋላ እሱን ለሚያስተዳድር የሲቪል መንግስት አሜሪካንን አውሮፓውያንን ፍልስጤማያን ና አረቦችን የተውጣጣ ሲቪል መሪ የሚያስተዳድር እሱ እንዲፈጠር ስትራቴጂ አድርገን ማቅረብ አለብን እኛ ይዘን ልንቀጠል አንችልም ከዛ ለሲቪል መንግስቱ አስረክባ ስራ ትወጣለች ማለት ነው በዚህ መንገድ የምትስማማ ከሆነ በእነዚህ ጊዜያቶች ውስጥ ይሄን እናደርግ ማታደርግ ከሆነ ከዚህ መንግስት ትወጣለው ከዛ በኋላ ሀገሪች ውስጥ ምርጫ ይደረጋል ሁለት ሀያ ስድስትን ሁለት ዓመት ምርጫ ይደረጋል በምርጫ ህዝቡ ራሱ አሜሪካው የሚያምነውን መንግስት የሚፈልገው መንግስት እንዲመርጥ እናደርጋለን የሚል የከረረ የውስጥ ፖለቲካ ነው አሁን ያለው ስለዚህ አሁን እነዚህ እንደዚህ ያነት ግጭቶች አሉ ህዝቦላ አሁን በቀርብ ጊዜ ብዙ እየተኮሰ ነው ያለው እሱ ለመታት ደግሞ እስራኤል ቤካ ሸለቆ የሚባላለ ጥልቅ ደቡብ ሊባኖስ ውስጥ እየገባቸው እንደዚህ ሰዎች ታርጌት ትበታለች ህዝቦላ እንደዚህ ገባ እንዲህ አይነት ኢንሲደንቶች ተመልሶ አይመጡም ወይ ነው ገብተዋል እንዲህ አይነት ምልስ ግጭቶች ሲኖሩ ያው ኢላማዎቹ አሉ ስለዚህ ተመሳሳይ ነገር አይመጣም ብለን ልጠብቅ አትችልም ስለዚህ አሁን አደገኛ የሚያደርገው ነገር ምንድን ነው በኢራንና በእስራኤል መካከል በፊት በተለያየ በርቀት ይመታታሉ ቢያንስ እስራኤል በቀጥታ የጦር ጀት ታስገብታ ኢራን ውስጥ አትመታም በተለያየ መንገድ ኢራን ውስጥ ኢላማዎች ትመታ ትችላለች በቀጥታ ትመታል ኢራንም ደግሞ በተለያየ በተዘዋዋሪ መንገድ እስራኤልን ትበቀላለች እ ቀጥታ እስራኤልን ትበቀል አልነበረም አሁን አዲስ ቻፕተር ነው የስከፈተው ያ ክፍት ነው ስለዚህ አንዱ ስጋቱን ማጥፋት ይፈልጋል ይሄ ሁኔታ በመካከል ያሉት ኃይሎች በዚህ በኩል ከጀርባ ያሉትን እነ ቻይናን እነ ሩሲያን በዛ በኩል ደግሞ እነ አሜሪካና ምራባውያን በእነዚህ በኩል የሚራመደውን ነገር ግምቱ ስታስገባ ያለው የተለያየ ጫና ነው እንጂ በኢየሩሳሌምና በቴራን መካከል ፍጹም ያልሰከነ ግንኙነት ነው ያለው ሁሌ አደግ ያለው ነው ምክንያቱ ይህንን ቴምፖ ቴምፐሩን ከፍ በማድረግ ማናቸው ፕሬዚደንት ሬሲ ሚና ሰው ናቸው ስለዚህ በኢራን ፖለቲካን ብቻ ሳይሆን በዚህ የተነሳ በአለም ፖለቲካ ውስጥም ተሰሚነት ያዳበሩ ሰው ናቸው ወይም እኚህ ሰው ብለ የምታስተውላቸው ናቸው ሁለተኛ ሀገሪቱን ከቻይና ጋር አሁን ያለውን የጠበቀ ግንኙነት እንድትመሰርት አብቅቷል ነው የሚባለው በስልጣን ዘመናቸው ያደረጉ ትልቁ ነገር ይሄ ነው አሁን ኢራን እና ቻይና ያላቸው ግንኙነት በጣም ቅርብና ጥብቅ ነው በኢኮኖሚያዊ መልኩ በፖለቲካዊ መልኩ አብሮ በመስራት መልኩ የሳዲ አረቢያና ሳዲ አረቢያ ኢራን እዛ ቻይና ሄደው ነው የታረቁት እሱ ብቻ አደለም የኢራንን ዘይት የምታነሳውም ነዳጅ ዘይት ቻይና ናት ባለፈው ጊዜ ትዚል እንደሆነ በኢራንና በእስራኤል መካከል ውጥረቱ እየተጋጋለ ውጥረቱ በነበረበት ጊዜ በተለይ በሄዝቦላ እና ጋር በሚካሄደው ውጊያ እንግዲህ እንደዚህን ሀይሎች ለማለዘብ የተለያዩ ደጋፊ ኢራን የሆኑ ሀይሎች የራሳቸው መንገድ በሚያደርጉት ጥቃት ግጭቱ ከቁጥጥር ውጭ እንዳይሆን አሜሪካም አንድ በይልን እያለች ታም አማላጅ ተጠይቃት የነበረችው ቻይና ነው ስለዚህ በዚህ በዚህ ደረጃ ስታያቸው ኢራንን ዲፋይን አድርገዋል በዚህ መንገድ እንዲ አይነት ኢራን ዲፋይን አድርገዋል ሰውየው እና እንዳልኩ ደግሞ ከተወሰነ ጊዜ በኋላ ያ ሰዓት ሲመጣ መንፈሳዊ መሪውን እንዲተኩ የሚጠበቁ ነበሩ በነገራችን ላይ በፕሬዚደንቱና በመንፈሳዊ መሪ አሊ ካሚኒ መካከል ያለው አንድ የተለየ ግንኙነት እሳቸው ሰሜን ምስራቅ ኢራን ውስጥ የምትገኝ ማሻሃድ የምትባል ከተማ ውስጥ ነው የተወለዱት ፕሬዚደንቱ ኢብራሂም ሬዚ እና ያቺ ደግሞ የሺያ እስልምና ምንዳሪያ ናት ሴንተር ናት እና እንዴት አርገ እሳቸው የሃይማኖት ትምህርታቸው እስከ ከፍተኛ ነው ሃይማኖት ትምህርታቸው መንፈሳዊ መሪ ናቸው ራሳቸው ማለት ይችላለን እና በኮሌጅ ደረጃ መንፈሳዊ ትምህርታቸውን ከታወቁ የሃይማኖት ምሁራን ነው የተማሩት ከነዚህ ምሁራን አንዱ ካስተማሯቸው መካከል አንዱ የአሁኑ የኢራን መንፈሳዊ መሪ አያቶላ አሊ ካሚኒ ናቸው በሌላ በኩል ደግሞ ሳሂድ ናቸው ይባላል የኢብራሂም ሬዚ ሳይድ ሳይድ አማርኛው ማ ሳይድ ይሄ የሚለብሱት ጥቁር መጎናጸፊያ ነው እና ከነቢዩ መሐመድ ጋር የዘር ትስስር ያላቸው ጥቂቶች የሚያደርጉት ነው ምልክት እና በማንኛውም መልኩ በሀገሪቱ ሃይማኖታዊ አብዮታዊ መንግስት እሳቢ ውስጥ አክራሪና ወጋ አጥባቂ የነበሩ ሀገሪቱ አሁን ያለችበትን ደረጃ ላይ ትልቅ ሚና የተጫወቱ ዛሬ ኢራን ከነ ኢራን እና ቻይና ጋር ባለ ትስስር በዩክሬን ጦርነት ላይ ከራሽያ ጎን ቆማለች ስለዚህ ዛሬ አለም በሁለት መንገድ ተወጥሯል ሚባል ምራባያን በዛ በኩል አሜሪካ ማነው ራሽያ ቻይና ኢራን ብለ በዋንኛነት የምታስቀምጠው ትሪያንግል አባል አባል አባልች እና አሁን ያለችውን አሁን ያለችውን ኢራን በዚህ መልኩ ከመከሰት አንጻርም ትልቅ ሚና የነበራቸው ናቸው እና የውጭ ጉዳይ ሚኒስትሩም በዚህ ረገድ ትልቅ የፖለቲካ ሚና ሲጫወት ቆይተዋል እነዚህ ሁለት ሰዎች እንግዲህ በአንድ የሄሊኮፕተር አደጋ በአንድ ቀን በትናንትና ሁለት ጠፍተዋል አሁን ፕሬዚደንቱ መሞታቸውን ተከትሎ በምክትል ፕሬዚደንት የሆኑት ቦታቸውን ይዛሉ። ምክትል ፕሬዚደንቱ በፕሬዚደንቱ የተሾሙ ናቸው ለተለያየ አስተዳደር ምክትል ፕሬዚደንቶችን ትመርጣለን ግን ፖለቲካሊ እሳቸው አንድ ነገር ከሆኑ ኢሚዲየት ለመተካት ስማቸው አለ እኛ ሰው ይቀምጣሉ በሀምሳ ቀናት ውስጥ ግን ምርጫ ይደረጋል ኢራን በሀምሳ ቀናት በሁለት ወር ጊዜ በሁለት ወር ጊዜ ውስጥ ምርጫ ይደረግ ና እንደገና ሀገሪቱ ሌላ አዲስ ፕሬዚደንት ይኖራታል ማለት ነው ይህ ከአለም ነህ እንስማ ፕሮግራማችን ነው ከአለም ነህ እንስማ በእርግጥም ኢራን ፕሬዝዳንቷን ጠቅላይ ሚኒስትሯን አታለች ቀጣይ ጊዜያቶች ምንድን ነው የሚሆኑት አውሩ ቀጣይ ጊዜያቶች ምንድን ነው የሚሆኑት ሄሊኮፕተሩ ተጋጭቷል ዜናዎቹ እንደዚህ ነው የሚያሳዩት የእያንዳንዱ ሀገር ፖለቲካ ደግሞ የየራሱ የሆነ አካሄድ የየራሱ ሂደት አለው ነገ ምን ይወልዳል አናቅም ውድ አድማጭ ተመልካቾቻችን ፕሮግራማችንን ከወደዳችሁት ላይክ ሰብስክራይብ ሼር እንደዚሁም ደግሞ ሱፐር ታንክ ውስጥ በመግባት ልታበረታቱን ከወደዳችሁ ትችላላችሁ ይህ የዛሬ ፕሮግራማችን ይህንን ይመስላል በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ ቤተ ኢሳግ ቤቶ ነው የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው ትናንትን ባይሻገሩ ዛሬ ላይ ቆሙም ነበረ ውድ አድማጭ መልካቾቻችን እስቲ በቤተ ኢሳቅ ጓዳ ተገናኝት እንወያይ ትናንት ትናድዱበትን መፈጠረውን የጠሉበትን ቀን እናስበው ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብሎ ያመኑበት ታሪክ አለ ወደ ኢሳ ጓዳ ብቅ ብለው እንወያይበት ትናንትን በዛሬ መነጽር እንይበት ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዘን ገጠመን ካሎ ይምጡ እንወያይበታለን